አልሐምዱሊላችን በልተን እናድራለን ማለት ነው። ለአንድ ሰው ይሰጣል ችወት ይሰጠናለች እንደምታውቁት። ፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ ቃት በሰላም በጤና። ዋው ዋው! ብራቮ ብራቮ! እንኳን ደስ አላችሁ። ዛሬ ቀን ብቻ ሰርፕራይዝ ነው ያደረጉን። ከጅዳ ያልጠበቅነው በረራ በጧት ወርደዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም! ውድ አገሬ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እና በሳውዲ አየር ያልታሰበ ከጅዳ እስር ቤት እስረኞች ወደ አገር በረዋል። ሴቶች ከሪያድ ደግሞ ወንዶች ቀርተውብናል እያል ነበር። በሽተኞች አልገቡም ነበር። ጧት ላይ ወርደዋል። በጣም ያልተጠበቀ ነገር ነው የተደረገው። ኢንሻአላህ በዚህ ከቀጠልን በጣም ደስ ይላል። በሳውዲ አየርም እንደዚህ በትላልቅ አየር በእኛ በህፃኗ ሳይሆን በትላልቅ አየር እንደዚህ ብንወርድ ተስፋ አለን ማለት ነው። የምር በጣም ዛሬ እንኳን ከባለፈው በጣም ደስ ብሎኛል። ባለፈው በጣም ደስተኛ አልነበርኩም። ስለዚህ አሁን ደስተኛ ነኝ እላችኋለሁ። ደስታችሁን ቀጥሉበት ኢንሻአላህ። የምንጮኸው ለዚህ ነው። በቃ ይሄን ነው የምንፈልገው፣ ተጨማሪ በረራ እንዲደረግ። ለዚህ ነው ጦርነታችን ሚዲያ ላይ ለቅሷችን ምናችን። በቃ የኛ ለቅሶ የኛን ጩኸት መጥላት የለባችሁ፣ ከኛ ጋር እንዳውም መግጠም ነው ያለባችሁ። ስለዚህ በመቶ ሺህ የሚቆጠሩ ሰዎች እዚህ ውስጥ እያሉ እነዚህን ትናንሾች ሲጀመሩ ተመስገን በል ምናምን ማለት የለባችሁም። ተመስገን እያል የተሰጠንን በረራ እየተደሰትን ደግሞ ጭማሪም እንዲደረግልን ይሄ በረራ እንዳይቋረጥ ተጨማሪ እንዳውም እንፈልጋለን ከዚህ በላይ። እና ዛሬ ማታም ከጅዳ የማይጠበቅ በረራ አራት በረራ አለ። ብዙ ሴቶች ወደ ሀገር ይገባሉ ብሎ ይጠበቃል። በጣም ደስ ይላል። በጁማአም ይሄ ስራ መሰራቱ ከሪያድም እንግዲህ ብዙዎች ገብተዋል። ማሻአላ ማሻአላ፣ ብቻ ደስ ብሎኛል። እንግዲህ ወረፋ እዚህ ረመዳን ውስጥ ይደርሰኛል ብዬ አስባለሁ። ይደርሰና ሪያድ ያላችሁት ከኔም ሁላችሁ ይደርሳችኋል ብዬ ጠብቃችኋለሁ። የወር በጣም ነው ደስ የሚለው። የሳውዲ አየር እኮ አያችሁ አይደል? ለማሰፋፉ አተላለቁ ማለት ነው። በጣም ደስ ይላል ማለት ነው። ዜጎቻችንን አንድ ጊዜ ጭቅ አድርጎ ከሄደ በቃ እንዳለ 800 ዋን አንድ ቦታ መጠቅጠቅ የሚችል ኃይል ነው ያለው። ሳውዲዎች እንደዚህ ከረዱን አሪፍ ነው። እና የዛሬ ደስታ ይህን ይመስላል። ብቻ የዛሬው ጅማ በጎ ነገር ነው፣ ጥሩ ነው። በዚሁ ይቀጥሉ፣ ቀጥሉበት፣ ቀጥሉበት። እንግዲህ በሽተኞች ወንዶች አንድ ከዚህ ከክፍል የወጣ ብራዘራችን ነበረ። እሱ እንግዲህ ወደ ሀገር ገብቶ ያው እዛ እንትን ውስጥ ከገቡ ስልክ ስለማያገኙ አይደውሉም። እና ደርሶ አብዲ ደግሞ ብቅ ብሏል ከጅዳ። ቅድም ላይ ፖስት አድርጌላችሁ ነበር ቪዲዮውን። ደርሶ አብዲ እንኳን በሰላም ቆይህን። እንግዲህ እዛ እስር ቤት ያለውን መረጃ ስለዚህ እያንዳንዷና ሚስጥራቸውን የገዘ መረጃዎችን አውጥቷል። የምግብ ችግር እና የእነሱ ተናዶ እያለ ስልክ ደግሞ ሰው እንደማይጠቀምና ስልክ ክልክል እንደሆነና ስንት ሺህ ሰው አንድ ክፍል ውስጥ እንዳለና ያለውን መረጃ አዳምጣችሁታል። ምን ነግራችሁ እና በዩቱብ ለምን አልመጣም? በፌስቡክ ነው የመጣው። በዩቱብ ላይ መቼም በራሴ ሼር አድርጌያለሁ፣ በፌስቡክም ሼር አድርጌያለሁ። ዋናው መምጣት ነው። የምር በቃ ብዙ ልጆች ሚዲያ ያላቸው ዩቲዩብ ያላቸው ሊፈተሽ እኔ ብቻ ነኝ ከእስር ቤት የምንቀሳቀሰው እንጂ ብዙ ልጆች ጠፍቶ ነው። ይሄን ነገር ስታደንቁ ካያችሁ ብዙ ልጆች ጠፍቶ ነው ያለው። እና አብዲ ብቅ ብለሃል ማሻአላ። ለነሱ የትልቅ ውርደትና ትልቅ ሰራ ደርሶባቸዋል። አራ ይሄ ማለት ብቻ ምን ገባ ይመስልናል? ሰባት ወር ደረሰ አብዲ። እኔ ካንተ በፊት 3 ወር ነበረኝ ማለት ነው። ታውቃላችሁ ወላሂ እኔ 10 ወር ሊደርስ ነው ከፍ ብሎ የሚታይ እና አብዲ አሁን ስንት ወር ሊደርስ? 7 ወራችን ብሎ እንግዲህ ሌላ 7 ወር ደረሰው አብዲ ራሱ። አረ በፈጣሪ የቀኑ መፍጠን
እኛ እዚህ ውስጥ ቃል እንኳን አይፈጥልልንም። ያው ግን ግዚኦ ይሮታል ንፋስ ይወራራ ጥሩ አየር የለም። እኛ ለአንድ ቀን አዳሩ ነገር ነው ማነው ያን ነገር ደሞ ሲከብዳልባቸው ሰዓቱ ረይታቸው ተቀምጠን ስራ ስለለለን በዚህ ነገር ተሰርዘው ተቀምጠን ይመሻል ይነጋል ማነው ማናቀው መጥለን ንግባ ነው። ያው ጨዋታ ካለ ነው ጨዋታ ለምኝታ ካለ መተኛት ነው ከፍቶላችሁ ሲርበን ነው ሞ ምግብ ውስጥ የሚመጣ ስላላችሁ ኢድ በሰቀቀን መጠበቅ ነው። ኢትዮጵያ ከፍ ባለው መንገድ እንጂ ሌላ ነገር የለበትም። ሰዎቻችሁ ጋር ረመዳን እንትን ያየር ናፍ ቆኛ ላገሬ ገብቼ እናቴን ስተማይ ወይኔ ወይኔ ኢትዮጵያዬ ዘንድሮ እንደተበለው ክንዱ ወይኔ የተሰራ ነው ሰው ሀገሩ እንዲናፈቀው ባነቦ ፖስት የሚደረገው ስለዳስፖራው ፍቃቸው ሆኖ ነው ቤት ገብታችሁ ከአሙስ ቀን ጀምሮ እዛ ወርዶ ማለት ነው እነሱ ብቻ ሆኖ ልክ ሜዳው ላይ ደርሰው ሱጁት ይወርዱ ልጅ ብራይ ጀምራው ተብሏል። በጣም በቃ እኔ ራሱ ደስታ ነው በቃ እንዱ ሀገሬን አፈረግጬ ዳስፖራንም አዲስ አበባ ውስጥ እኛንም ረኛንም አምያ ቦታ ይላል ሱጅት ፈጣሪ ባመሰግን ነው ስለፈሩ ያበረኛቱም በቃ እኛን አላለ እንደ ጻልጭ አሞኝቶ ምናምን ፈጣሪ ስር ቤት ያስቀረናል ወዳይ የቀረውን ምን ያደርጋል ይሄ ማለት እኮ በቃ ያልታወቀ ማለት ነው ሴቶች ነው በፈጣሪ ባይሆንም በሰው ገሃነም ማለት ነው ገሃነም ታቃጣናግዳን ከዛ የቀረው ከም ከሁሉ መታሰር ባን ነው ከሁሉ ያልጅንደረኛ ሆናችሁ የምትኖሩበት እናንተ ግሞች ሁሉም ነገር መታሰር ብላችኋል። ዲና አሁን ረመዳን ስትጦም እንዴት ነው ዘው ተበሰምሳለ ከማን ይበላል ሁሉ ነገር ስልክ ተከልክላችሁ ምግብ ተከልክላችሁ ይበላይ ነው አንተ ነጻነታችሁን ተከልክላችሁ ሰማይና ጥሩ ንፋስ ብዙ ነገሮችን ተከልክላችሁ እነ ቁንጫ ጋር ጓደኛ ትሆናላችሁ ማለት ነው። ደርሶ አብዲዬ አቢቢ እንግዲህ ደርሶ አብዲ ብቻ ይሄ ቪዲዮውን ቆርጫ መጣውበት ምክንያት ምንድነው ካንተ በላይ ያደችው ቻርጅ ማድረጊያና እቺ ማብሪያና ማጥፊያ ክፍላችሁን ደሞ ዘግታችሁ ለብቻ ነው ያወራችሁ ያላችሁት ወላይ ረበለው አሪፍ ስቱዲዮ ነበር እንጂ አንተ ዩቲዩብ ላይ በሰራ። ለማንኛውም እኛ ቦታ እንደዚህ አይነት ክፍልም የለም በፍጹም ወይ ሐማም ነው ማታ ማታ አይታችኋል የሰው ጫጫታ ሐማም ውስጥ ነው ላይቭ ምገባው ማለት ነው። በዛ ላይ ማብሪያና ማጥፊያ ሳይኖር እኛ ጋር ማለት ነው ይሄ ሐማም አለ አይደል ሽንት ቤት ማብራት ከላይ ጋር ያለውን ዛሬ ይሰራል ነገ ይጠፋል ማለት ነው። ማብራቱን ምን አረጋል አምፖሉን አውልቀን አምፖሉን ሰብረን ነው ሻሃን የምናደርገው በጋስቲር አርገን ጋስቲር ሩዝ ምናምን ተጠቅለሎበት ይመጣል ማለት ነው ምግብ ለሲገባ ከዛ በዛ ጠቅለናል ቻርጀር ሰርተን እዛ ነው ስልካችንን የምንሞላው። እዚህ ቦታ ይሁን እንደምታዩት አብዲ ጋር ይሰራ አይሰራ እንደሆነ አላቅም ቻርጀር መሰኪያ አለ ጅዳ ሁሉም ነገር ግን አለ ስልክ መጠቀም ያስፈራል መሰለኝ እንጂ እሳቸውም ራሳቸውን ስለሚጠብቁ ነው መሰለኝ እንጂ ቻርጀር አለ ሲሉ ሰምቻለሁ። በነገራችን ላይ አደርሶ አብዲ እንግዲህ ኩብዝ ያለውን ነገር እያሳየ ነው። የኩብዙን ነገር አጣራው አብዲ ይሄ ህይወታችንን እስታሁን ያቆየው ነው እንዳንሞት እንዳንኖር ማለት እንዳንሞት እንዳንኖር አድርጎናል ማለት እንችላለን። በቃ ወይ ሰው ብለን ሰውነታችን አለቀ የበላን በተኛን እኮ ጥሩ ምግብ አገኘን ውፍረት እንጨምራለን ሰውነት እንጨምራለን። ግን እዚህ ቦታ በቃ ሞት ናት በቃ ሩሃችን እንዳይወጣ ሆነን ነው የቀረነው። አና ደርሶ አብዲ ይኸውላችሁ እንግዲህ ተላጭቷል ጸጉሩንም ማሻአላ አንተ ልጅ መስገጃ አለ። እዚህኛ ያለንበት ቦታ ጨርቅ የለ መስገጃ የለ ያለው ኪዙባላና አንዳንድ ቲሸርቶች ከባንጋሊ ላይ የምንገዛ ነው። በጣም አሪፍ ሐሳብ ነው ያመጣው 1000 ብር ባንድ ወር እንደማይበቃና ሱቅ ምናምን ሲመጣ በውድ ዋጋ ገዝተን እንደምንበላ ለህዝቡ መንገር በጣም አሪፍ ነው። ወላይ ውሸት ይመስላቸዋል እኔ እንዶሚ በ30 ብር በ20 ብር ነው አንዲት እንዶሚ ባለ 3 ብሯ ባለ 2 ብሯን እዚህ ቦታ የምንገዛው በ20 ብር ነው ስላችሁ ውሸት መስሏችሁ ነበር ማለት ነው። ወነት ነው ይወላችሁ አብዲ 1000 ሪያል ባንድ ወር አይበቃችሁም። ሰው የሰራውን እዚህ ስር ቤት ውስጥ ይጨርሳል ወላሂ ላዚም ነው ምላችሁ። በቃ ይበላላ ምግብ ስለሌለ አጥጋቢ ምግብ ስለሌለ ሱቅ ሌላ ሌላ ነገሮች ይገዛል ሳሙና ይገዛል ምን ይገዛል። እዚህ ቦታ ሰርቶ አይጨምርም ያለውን ገንዘብ ወደ ውጭ እየደወለ ሚስቱንም ሚስት ካለው እየጨቀጨቀ በየቀኑ ብር ላኪ ይላታል። ቤተሰብ እህት ካለውም እየጨቀጨቀ ብር ላኪ ብር ላኪ ነው። ከዛ ብዙ ባልና ሚስት የተጣሉ አሉ ብዙ እህቶች የተቀየሙ አሉ። ተው ግን ይሄ ነገር ያልፋል አትቀየሙ ላኩላቸው። በተለይ ለዚህ ረመዳን ለቤተሰቦቻችሁ እዚህ ገንዘብ መላክ አለባችሁ። እና ስለተከታተላችሁ እኛ አመሰግናለሁ። የዛሬው ደስታዬን ይመስል ነበረ።
ደርሶ አብዲ ጋር ስለቆየውም ስላገኘው ዛሬ በጣም ደስ ብሎኛል። ስለተከታተላችሁ እናመሰግናለን። መልካም እንትን ብያችኋለሁ በያላችሁበት እና ለሁሉም ነገር እንግዲህ ስቃዩም ሆነ ሁሉም ነገር ይለፋ። አሁን ላይ በረራ ስለተጀመረ በነራብ ማይገርምንም። ብቻ ፈጣሪ ከዚህ ሁሉ ያውጣን። በቃ ለቅሶውንም ችግሩንም አወራን አመት ሞልቶናል። ብቻ አሁን ተሰሚነት ስላገኘን በረራችን ስለተጀመረ አልሐምዱሊላ። ለሁላችንም ይድረስ። በየተራችን አገራችን ምን ገበያ ያድርገን ኢንሻአላህ። ሁሉም መከራ ያልፋል ኢንሻአላህ። ሌሎች ወንድሞቻችን ደሞ እንዳይደርስባችሁ ላይ ተጠቃቹ ባላችሁ በቦታ ይሄኛ ችግርኛው ላይ ይብቃ ያልነው ዱአ ምን አደርግላችሁ። ወላሂ በጣም መጥፎ ነው።